የሚቀጥለው ለማየት የምንሞክረው ሁለተኛውን የዳታቤዝ ጥያቄ ነው። ከዚህ በፊት ለመግለጽ እንደሞከርኩት የተለያዩ ጥያቄዎች ሊኖሩ ይችላሉ። ስለዚህ የመጀመሪያው ከዚህ በፊት በነበሩት ቨርዥኖች ላይ የነበረው ኩዌስችን ሲሆን ይሄ ደግሞ ሌተስት ኩዌስችን ነው። ኤኒዌይስ ለማየት እንሞክራለን። ስለዚህ ይሄ ላይብራሪ ላይ የተጠየቀ ኩዌስችን ነው ወይም ላይብራሪ ላይ ቤዝ ያደረገ ዳታቤዝ ነው። በዚህ ከላይ እንደምናየው ኤቢሲ ኮሌጅ ላይብራሪ ዳታቤዝ ዲዛይን ለማድረግ ይፈልጋል and they want to store information ስለ ዩዘሮቹ ኢንፎርሜሽን ስቶር ማድረግ ይፈልጋል ዳታቤዙ and ላይብራሪያን ስቶር እንድናደርግ በተጨማሪ ደግሞ ቡኮችን ቦሮ የሚያደርጉ ዩዘሮችን ወይም ደግሞ ከላይብራሪ የሚዋሱ ዝርዝር የሚይዝ ቴብል ያስፈልገናል ማለት ነው። ዳታቤዙ ዩዘር ላይ አድ ልናደርጋቸው የሚገቡ ፊልድ ኔሞች እዚህ ጋር ተጠቅሷል። ዩዘር አይዲ፣ ፉል ኔም፣ ኤጅ፣ ሴክስ፣ ላይብራሪያን ላይ ላይብራሪ አይዲ ላይብራሪያን አይዲ፣ ላይብራሪያን ኔም ስቶር ማድረግ ይጠበቅበታል። በተጨማሪ ቦሮ ቴብል ላይ ደግሞ ዩዘሩ ቦሮ ያደረገበትን ዴት መያዝ አለበት። በተጨማሪ ደግሞ ሪተርን ያደረገበት ዴት ማለት ነው። እነዚህ ሁለት ላይን የምናያቸው ሪሌሽንሺፑን አይደንቲፋይ የምናደርግበት ነው። ምን አይነት ሪሌሽንሺፕ በቴብሎቹ መሃል አለ የሚለውን ያሳየናል። እዚህ ጋር የተጠየቁት ወይም ሁለት የተሰጡን ኢንፎርሜሽኖች ማለት ነው። እሺ የመጀመሪያው ኢንፎርሜሽን ምንድነው የሚነግረን? አንድ ዩዘር አንድ ወይም ከአንድ በላይ መጽሐፍትን መዋስ ይችላል ከአንድ ላይብራሪያን። ሁለተኛው ደግሞ ሪቨርሱ አንድ ላይብራሪያን አንድ ወይም ከአንድ በላይ ለሆኑ ተጠቃሚዎች መጽሐፍ መዋስ ይችላል። ስለዚህ ይሄ የሚያሳየው በዩዘር እና በላይብራሪያን መካከል መኒ ቱ መኒ ሪሌሽንሺፕ እንዳለ ያሳየናል። ያው እንደምናውቀው በሪያሊቲ መኒ ቱ መኒ ሪሌሽንሺፕ ኤግዚስት አያደርግም። ስለዚህ ማፒንግ ቴብል በመጨመር ሪሌሽንሺፑን ወደ ዋን ቱ መኒ መቀየር ያስፈልጋል። በዚህ መሰረት ማፒንግ ቴብላችን ቦሮ ይሆናል። ይሄ እንዴት እንደሆነ እየሰራው ለማሳየት ሞክራለሁ። በተጨማሪ እዚህ ጋር መስራት የሚኖርብን ጠየቅነው ጥያቄዎች አሉ። ሁለት አይነት ሪፖርቶችን ክሬት እናደርጋለን። አንደኛው ሊስት ኦፍ ዩዘሮችን የያዘ የተለያዩ ቡኮችን በስፔሲፊክ ዴት ለምሳሌ ዛሬ ሊሆን ይችላል የተለያዩ መጽሐፍትን የወሰዱ ሰዎችን የሚያወጣ ወይም ደግሞ ነገ ሊሆን ይችላል ስፔሲፊክ ዴት በዛ ተጠቅመን የመጀመሪያው የምንሰራው ነው። ስለዚህ ኩዌሪ ያስፈልጋል፣ ሪፖርትም ክሬት ማድረግ ያስፈልጋል። ሁለተኛው ደግሞ ሴቶች መጽሐፍ የተዋሱ ማን እንደሆኑ ለማወቅ የሚረዳ ሪፖርት ክሬት ማድረግ ያስፈልጋል ማለት ነው። ስለዚህ አሁን ለሁለቱም ኩዌሪ ያስፈልጋል፣ ክሬት ማድረግ ሪፖርትም ያስፈልጋል ማለት ነው። በተጨማሪ they would also like you to design and create access forms to facilitate data entry in any table in the database። ስለዚህ ሶስት ቴብሎች አሉን። ሶስቱን ቴብሎች ዳታ ኢንትሪ ለማስገባት የሚጠቅመን ፎርም ክሬት ማድረግ ይጠበቅብናል ማለት ነው። የሚቀጥለው ዳታቤዙን ነው ክሬት የምናደርገው። ስለዚህ አዲስ ዳታቤዝ ክሬት እናደርጋለን ማለት ነው። ስሙን ኤቢሲ ኮሌጅ ላይብራሪ እንለዋለን። ስለዚህ ክሬት እናደርጋለን ማለት ነው። የመጀመሪያ ቴብላችን ዩዘር
ስለዚህ ዩዘር ውስጥ የሚያስፈልጉትን ሊስቶች እያስገባን እንሄዳለን ማለት ነው። ስለዚህ መጀመሪያው ዩዘር አይዲ ኤን ቴክስት እናደርጋለን። full name again text age number የሚቀጥለው ሴክሽን ክሬት እናደርጋለን and sample አንድ አራት ዩዘሮችን ክሬት እናደርጋለን። መጀመሪያ ዩዘር 001 full name አበበ ጫላ age 18 ሜል። ሁለተኛ ዩዘር 002 ከበደ ንጉሴ። እነዚህን የፈለጋችሁትን ዩዘሮች ክሬት ማድረግ እንዳለባችሁ እንዳትረሱ። ሶስተኛ ዩዘር 003 ጠቢባ ተረፈ 17 ኢሜል። አራተኛና የመጨረሻ የለኔ ሳባ ከበደ 19 ኢሜል። ስለዚህ እንደምታዩት የመጀመሪያው ቴብል በዚህ መልክ አጠናቅቄያለሁ ማለት ነው። ሁለተኛውን ክሬት እናደርጋለን። ሁለተኛውን ቴብል የቴብሉም ስም ላይብራሪያን ስለዚህ በላይብራሪያን ስር ያሉትን ሊስት እናደርጋለን። የመጀመሪያው ላይብራሪያን አይዲ ሜክ ቴክስት። ሁለተኛው ላይብራሪያን ኔም በዚህ መልኩ ክሬት እናደርጋለን። የላይብራሪያኖቹንም ዳታ እናስገባለን ማለት ነው። መጀመሪያ ሊብ 001 ላይብራሪያን ኔም ናይት አበራ። ለዚህኛው ቴብል ሁለት በቂ ነው። ሳምፕል ሊብ 002 ግርማ ተገኝ። በዚህ መልኩ ሁለት ክሬት አድርገናል ማለት ነው። ሶስተኛ ቦሮ ማፒንግ ቴብላችን ማለት ነው። ሁለቱም ከዚህ ቴብል ጋር ይገናኛሉ ማለት ነው። ሪሌሽንሺፕ ክሬት በምናደርግ ሰዓት ቦሮ ላይ መካተት ያለባቸውን ሊስት እናደርጋለን። የመጀመሪያው ቡክ ታይትል ቴክስት እናደርጋለን። ፕራይማሪ ኪ አያስፈልገንም ዲስ ቴብል፣ ስለዚህ ፕራይማሪ ኪውን ማጥፋት ያስፈልጋል ማለት ነው። ሁለተኛው ቦሮ ዴት ኤንድ ታይም እናደርጋለን። ታይፑን ሪተርን ዴት፣ እዚህንም ዴት ኦር ታይም እናደርጋለን። ሁለቱን ቴብሎች ከዚህ ጋር ሊንክ የምናደርግባቸውን ደግሞ ከሁለቱ ቴብሎች አዚ ፎሪን ኪ ክሬት የምናደርጋቸው ፊልዶች አሉ። እነሱን ክሬት እናደርጋለን ማለት ነው። ስለዚህ ከዩዘር ቴብል ላይ ዩዘር አይዲ
ቴክስት ተመሳሳይ መጀመሪያ ላይ ከነበረው ቴብል ጋር ተመሳሳይ መሆን መቻል አለበት። እዚህ ጋር ዩዘር አይዲ ቴክስት ነው። ስለዚህ ቦሮም ላይ በሚመጣ ሰዓት ቴክስት መሆን አለበት ማለት ነው። ሁለተኛው ከላይብራሪያን ጋር እናገናኝበት ደግሞ ፎሪን ኪ ክሬት እናደርጋለን። ላይብራሪያን አይዲ በዚህ መልኩ ክሬት እናደርጋለን ማለት ነው። አሁን የሚቀጥለው ዳታ እናስገባለን ማለት ነው። መጀመሪያውን ቡክ ታይትል እናስገባለን። ኢንትሮዳክሽን ቱ ኮምፒውተር ይሄ መቼ እንደተወሰደ እናስገባለን። ለምሳሌ 19 ሁለተኛ ወር 2019 የተወሰደው መመለስ ያለበት ሁለተኛ ወር 22 2019 መመለስ ይኖርበታል። የዩዘሩ አይዲ ዩዘር 001 የወሰደው ይሄንን ላይብራሪያን አይዲው ደግሞ ሊብ 001 የሰጠው ማለት ነው። ወይም መጽሐፉን ያዋሰው ፐርሰን 001። ስለዚህ እዚህ ጋር ዩዘር አይዲ ላይ ማስገባቸው ዩዘር ቴብል ላይ ክሬት ያደረኳቸውን ዩዘር አይዲ ውስጥ ሊስት ያደረኳቸውን ብቻ ይሆናል ማለት ነው። በተጨማሪ ላይብራሪ አይዲ ላይ ማስገባቸው ደግሞ እዚህ ጋር ላይብራሪ አይዲ ላይ ሁለት ሊስት አድርጌያለሁ። ሁለቱን እዚህ ጋር መጠቀም እችላለሁ ማለት ነው። በምታዩት መልኩ የተለያዩ ዳታዎችን እያስገባን መቀጠል እንችላለን። ለአሁን ይበቃናል። ዋናው ነገር ፎከስ የምናደርገው እነዚህ ሁለቱ ላይ ነው። ስለዚህ የመጀመሪያዎቹ ቴብል ላይ ክሬት ያላረግናቸውን ኢንፎርሜሽኖች እዚህ የምናስገባ ከሆነ ሪሌሽንሺፕ ክሬት በምናደርግ ሰዓት ክሬትድ አይሆንልንም ማለት ነው። ስለዚህ እነዚህ ቴብሎች ሶስቱንም ሴቭ እናደርጋለን። ሪሌሽንሺፕ ክሬት እናደርጋለን። ዳታቤዝ ቱልስ ሪሌሽንሺፕ ሶስቱንም ቴብል አደርጋለሁ። እዚህ እንደተነጋገርነው ማፒንግ ቴብላችን ቦሮ ናት። ስለዚህ እሱን መሀል አድርጌ ለማሳየት እሞክራለሁ ማለት ነው። ስለዚህ የመጀመሪያው ዩዘር አይዲን ድራግ አድርገን ቦሮ ቴብል ላይ ዩዘር አይዲ ላይ ድሮፕ እናደርጋለን። ፎርስ እናደርጋለን። ክሬት ስንል ዋን ቱ ማኒ ሪሌሽንሺፕ ክሬት ይሆናል ማለት ነው። ልክ ከዩዘር ወደ ቦሮ እንደሰራ ነው ከላይብራሪ ወደ ቦሮ ተመሳሳይ ስራ እንሰራለን ማለት ነው። ስለዚህ በዚህ መልኩ ዋን ቱ ማኒ ሪሌሽንሺፕ ወደ ቦሮ ላይብራሪም ወደ ቦሮ ማለት ነው። ስለዚህ እዚህ ጋር ቦሮ ቴብል አዜ ማፒንግ ቴብል እያገለገለች ነው ማለት ነው። ስለዚህ ቀጥታ ሪሌሽንሺፑን ካየን ዩዘር ቱ ላይብራሪ ማኒ ቱ ማኒ ሪሌሽንሺፕ ይሆናል። ዩዚንግ ማፒንግ ቴብል ተጠቅመን ወደ ዋን ቱ ማኒ ቀይረናል ማለት ነው። ስለዚህ ሪሌሽንሺፓችን ይህን ይመስላል ማለት ነው። የሚቀጥለው ኩዌሪ ክሬት እናደርጋለን። ስለዚህ እዚህ ጋር የተጠየቅናቸው ሁለት ጥያቄዎች አሉ። በዚህ መሰረት ኩዌሪ ክሬት እናደርጋለን። የመጀመሪያው ለማስታወስ ያክል ስፔሲፊክ ዴት ላይ ቦሮ ያደረጉ ዩዘሮችን የሚያወጣ ኩዌሪ ክሬት እናደርጋለን። ሁለተኛው ደግሞ ፊሜል ዩዘሮችን ሊስት የሚያደርግ ማለት ነው። ስለዚህ በመጀመሪያ ክሬት ኩዌሪ ዲዛይን ቴብሎቻችንን አድ እናደርጋለን። እዚህ ጋር የሚያስፈልጉንን አድ እናደርጋለን። ፉል ኔም ያስፈልገኛል። ቡክ ታይትል፣ ቦሮ ዴት፣ ሪተርን ዴት እነዚህ በቂ ናቸው። ስለዚህ ቦሮ ዴት ላይ ስፔሲፊክ ለምሳሌ በ19 እነማን ናቸው
የወሰዱት የሚለውን ለማወቅ ብፈልግ በዚህ መልኩ ስፔሲፊክ ዴት አስገባለሁ ማለት ነው። ስለዚህ በዚህን ቀን በ19 የወሰዱት ሊስት ይወጣል ማለት ነው። አበበ ጫላና ሰባ ከበደ እነዚህን ቡኮች በዚህ ቀን ወስዷል፣ በዚህ ቀን መመለስ አለባቸው። ልክ እንደዚህ ይወጣል ማለት ነው። ስለዚህ ይሄን የመጀመሪያ ኩዌሪያችንን ሴቭ እናደርጋለን። ኩዌሪ ኔም ዩዘርስ ቦሮ ቡክ ኦን ዲስ ዴት በዚህ መልኩ ክሬት አድርገናል ማለት ነው። ኦር ዊ ካን ሴ ስፔሲፊክ ዴት ማለት እንችላለን። ኤኒዌይስ ዴቱንም ስቴት ማድረግ እንችላለን ማለት ነው። ሁለተኛው ክሬት የምናደርገው ኩዌሪ ለማየት እንሞክራለን። ሁለተኛው ኩዌሪ ተመሳሳይ ናቸው የሚያስፈልጉ ነገሮች። I'll add full name, I'll add book title, borrow date and return date። ተጨማሪ እዚህ ጋር የሚያስፈልገኝ ጾታ ያስፈልገኛል። ክራይቴሪያ ላይ ሄጄ ፊሜል አለው ማለት ነው። ስለዚህ ፊሜል የሆኑት ሊስቶች ይወጣሉ። ምናልባት ይሄ ዲስፕሌይ እንዳይሆን የምፈልግ ከሆነ ይሄ ሪከርድ እችን ሪሙቭ ማድረግ እችላለሁ። ናው ራን እናደርጋለን። አሁን እናያቸው ፊሜል ዩዘርስ ሊስትድ ሆነዋል እዚህ ጋር እንደምናየው ማለት ነው። ያው ዘቢባ ሁለት ጊዜ በተለያየ ዴት መጽሐፎችን ስለወሰደች ነው ዱፕሊኬትድ ሆኖ የምናየው ስሟ። ስለዚህ ይህን ይመስላል። ሁለተኛውንም ኩዌሪ ሴቭ እናደርጋለን። ፊሜል ዩዘርስ ብለን ሴቭ እናደርጋለን ማለት ነው። የሚቀጥለው ለሁለቱ ኩዌሪዎች ሪፖርት ክሬት እናደርጋለን። በመጀመሪያ ክሬት እንላለን። ሪፖርት ዊዛርድ ፊሜል ዩዘርስ የሚለው ኩዌሪ ሪፖርት ልስራና የሚቀጥለውን መስራት እንችላለን። ዲፎልቱን ነው እየመረጥኩ የሚሄደው። ኦንሊ ቲንግ እዚህ ጋር ኔሙ ፊሜል ዩዘርስ። ስለዚህ ነው ፊኒሽ ማለት እንችላለን። በዚህ መልክ ኤዲት ማድረግ እንችላለን። እንደምታዩት በአማረ መልኩ ክሬት ማድረግ እንችላለን ማለት ነው። ሁለተኛው ክሬት የምናደርገው ዩዘርስ who borrow book on 2019 ነው። ስለዚህ ለዚህ ደግሞ ሪፖርት ክሬት አደርጋለሁ ማለት ነው። ግን ስለዚህ ተመሳሳይ ስቴፕ እንጠቀማለን። ቀይረው ነገር አይኖርም ከኔም ውጪ። ስለዚህ ኔሙን ዩዘርስ borrow book on 2019 በዚህ መልኩ ፊኒሽ እንላለን ማለት ነው። የሚቀጥለውም ሪፖርት እንደምታዩት ክሬትድ ሆኗል። ኤዲት ማድረግ ካስፈለገ እንደዚህ ኤዲት ማድረግ እንችላለን።
ስለዚህ በዚህ መልኩ ማጠናቀቅ እንችላለን ማለት ነው። ስለዚህ ቴብሎችን በዚህ መልኩ ክሬት አድርገናል፣ ሪሌሽንሺፕ ክሬት አድርገናል፣ ኩዌሪ ክሬት አድርገናል፣ ሪፖርት ክሬት አድርገናል። የመጨረሻ የቀረን ለሶስቱ ፎርሞች ክሬት ማድረግ ነው። ስለዚህ ክሬት ጋይዳለው ሞር ፎርምስ ፎርም ዊዛርድ ለሶስቱም ቴብሎች አንዱን ሳምፕል አሳያችኋለሁ። ሌሎቹን ክሬት እያደረጋችሁ ትሄዳላችሁ። ዩዘር የሚለውን እንመርጣለን። ኔክስት ጀስቲፋይድ ልምረጥ። ኔክስት ኔሙንም ራሱን እንጠቀማለሁ። ፊኒሽ። ስለዚህ በዚህ መልኩ እንደምታዩት ፎርም ለዩዘር ክሬት ማድረግ ችያለሁ ማለት ነው። ስለዚህ በዚህ መልክ ለላይብራሪያንም ለቦሮም ክሬት እናደርጋለን ማለት ነው። ስለነበረን ቆይታ አመሰግናለሁ። ለፔጁ አዲስ ሆናችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው ፕሮጀክት 2 ኔትወርክ እናያለን። አመሰግናለሁ።